አለሚቱ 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 በነገራችን ላይ አምሮባል ትሮቋ መዳም ነበርካ ማንንም ውስጥና ያነቦ ማንንም ምን እንዳሳለፍከ ያውቅ በምን ውስጥ እንዳለፍ ምን አይነት ከባድ ጊዜ እንደተጋፈጥክ ማንንም ሊረዳው አይችልም ግን ላይህን አይተው ይደነቃሉ ይገረማሉ ይሄ ምንም አይገርም በምን ውስጥ እንዳለፍክና ምን እንዳሳለፍክ ካንተና ከፈጣሪህ በቀር ማንንም ሰው ሊያውቅ አይችልም ስለዚህ ህይወትን የምታውቀው አንተ ነህና ሰዎች አንተ ላይ ባላቸው አመለካከት ብዙ አትደነቅ ማንም ምንም ቢልህ አልፈ የመጣበትን መንገድ ያሳለፍከው ሊቀይረው አይችልም